ቀሱ ይሰበር የእጆቹ ካራ ከኛ ጋር ውረድ ከትግሉ ሜዳ ከእጅ ይቀበል ሞቱ ዕዳ የኢትዮጵያ ገብረስ ቅዱስ ጊዮርጊስ ነጭ መነቶሎና በፈረስ ጠላ ሰልጥኖ ዙሪያችን ሰብሯል የአድዋ ወንድ ዛሬ ናፍቀና ትኖር ተከብራ ሃይማኖታችን ጸንታ ትቀመጥ ቅዱስ ቅርሳችን ከእኛ ጋር ሁነን ዝመተወጋ ይራር ከሳሹ በክብር ግርማ የኢትዮጵያ ገበዝ ቅዱስ ጊዮርጊስ ፍጥነትሎ በፈረስ ላሰልጥኖ ዙሪያችን ያድዋ ወንድ ዛሬ ናፍቀናል ፍስሐ ቆመን በተልደታ ለማርያም በኃጢአት ምክንያት ፍስሐ ቆመን ኃጢአት ባለም ነሳ ፍስሐ ቆመን ከድንግል ማርያም
እንጠይቃለን። እንግዲህ በዚህ ቦታ የተገኛችሁ በዓሉን ያከበራችሁ ሁሉ ትልቅ በረከት እና ረድኤት ነው ከተማችሁ የምታገኙት። ለልጅ ጀምሮ ነው አገልግሎቱ የተጀመረው። በዓል ስራ አለባቸው ነው ይሉት እንጂ በተደብረ ኃይለ ማርያም የደብረ ቀራኔ መድኃኔዓለም ቤተክርስቲያን አስተዳዳሪ አብረው ነው ያደሩት ሲሉ እናቴ ሊገባችን ነው እና ጉዳይ ስላላቸው የሄዱት ማለት ነው እና ደብሩ ምስጋና አቅርቧል።
ንጽህን አድን ርስህንም ባጠፍቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ማስባት ለነገስታትና ለመኳንን ንጹህ